የኢትዮጵያ ንግድ ባንክ በግማሽ ዓመቱ 102.4% እድገት ማስመዝገቡን አስታውቋል። ባንኩ የስድስት ወራት ስራ አፈጻጸሙን በዋና ስራ አስፈጻሚው አቶ አቤሳኖ በኩል አቅርቧል። ባንኩ የተደራሽነትና የአገልግሎት ተደራሽነትን መሰረት በማድረግ ሲሰራ መቆየቱን ያነሱት ዋና ስራ አስፈጻሚውም በዚህም በግማሽ ዓመቱ 55 አዳዲስ ቅርንጫፎችንና 99 ኤቲኤም ማሽኖችን በተለያዩ አካባቢዎች ወደ ስራ ማስገባት መቻሉን ተናግረዋል። ኢንተረስት ፍሪ ባንኪንግ ብቻ የሚሰጡ ቅርንጫፎች 130 ደርሰዋል። በዚህ ግማሽ ዓመት 16 ጨምሮ አጠቃላይ በባንካችን ውስጥ ዊንዶ ውስጥም አገልግሎት የሚሰጡ አሉ። በነባር የኮንቬንሽናል ባንክ ቅርንጫፎች ውስጥ የተከፈቱ ሲቢ ኖር እነሱ ስናይ ወደ 1815 ገደማ ደርሷል እና ከፍተኛ የኢንተረስት ፍሪ ባንኪንግ ብራንች ኔትወርክም አለን። 99 ኤቲኤሞችም ወደ ስራ ገብተዋል። ስለዚህ የባንካችን አጠቃላይ የኤቲኤም ቁጥር ወደ 3120 ደርሷል። በአመቱ የአዳዲስ ፖሶች አላሰራጨንም። የባንካችን ፖስ በነበረው 4736 ላይ ይገኛል። ባንኩ የአገልግሎት አድማስ ከማስፋት በዘለለ ለስራ እድል ፈጠራ ልዩ ትኩረት በመስጠት በሰራው ስራም አጠቃላይ የሰራተኞች ቁጥርን ወደ 39000 ከፍ ማድረጉን፣ በተለይም ከፍተኛ ትምህርት ተቋማት ተመርቀው ለሚወጡ አዳዲስ ስራ ፈላጊዎች ልዩ ትኩረት በመስጠት ከ11000 በላይ ሰራተኞችን በቅጥር ሂደት ላይ እንደሚገኙም አንስተዋል። ይህንን እንግዲህ ስራ ላይ ለማዋል የባንካችን አጠቃላይ የሰራተኛ ቁጥር አሁን 39101 ደርሷል። ቋሚም በአውትሶርሲንግ አገልግሎት እየሰጡ ያሉ ወደ 30792 ሰራተኞችን ጨምሮ ኒርሊ ወደ 70000 የሚደርሱ ሰራተኞች አሉን ማለት ነው። የባንኩ የስራ እድልን በሚመለከት በመስመር ላይ ያለ እንግዲህ ወደ 11500 ተጨማሪ ሰራተኛ ለመቅጠር ኢንተርቪው ተደርጎ ፈተና ተሰጥቶ ኢንተርቪው ተሰጥቶ የመጨረሻ የውጤትና የምደባ ሂደት ላይ ነው ያለው። በቅርቡ አንድና ሁለት ሳምንት ውጤቱ ይነገራል። ስለዚህ ተጨማሪ ሌላ 11500 ሰራተኞች የኢትዮጵያ ንግድ ባንክ ሆነው ከዩኒቨርሲቲ ከወጡ ወጣት ስራ ፈላጊዎች መካከል ስራ ይጀምራሉ፣ ይቀላቀሉናል ማለት ነው። በቀጣይ እነሱን ማሰልጠን ትልቁ ስራችን ይሆናል። የውጭ ምንዛሬ ግኝትን በሚመለከት የቅዱን 111% ማሳካቱን ለገቢ ንግድና ሌሎች የውጭ ምንዛሬ ለሚያስፈልጋቸው የንግድ እንቅስቃሴዎች 3.9 ቢሊዮን ዶላር ማቅረቡንም ባንኩ አስታውቋል። እንደ አጠቃላይ በግማሽ ዓመቱ የባንኩ አጠቃላይ ሀብት 1.2 ትሪሊዮን መድረሱን ያነሱት ዋና ስራ አስፈጻሚው የትርፍ መጠኑ 13 ቢሊዮን ብር መድረሱንም ገልጸዋል። የዓመቱ ትርፍ ገቢውም እድገት አሳይቷል፣ ትርፉም እንደዚሁም። የግማሽ ዓመቱ የባንካችን ትርፍ ኒርሊ 12.96 ቢሊዮን ሆኗል። እቅዳችን 12.65 ነበር። 12.96 ቢሊዮን ትርፍ አግኝቶ ወደ 102.4% የእቅዱን መፈጸም ችሏል። አምና ይህን ጊዜ ከነበረው የ15.6% እድገት አሳይቷል። ስለዚህ ትርፉንም እያሻሻለ ይህ መሆኑን ያመለክታል። አጠቃላይ የባንካችን ሀብት አምና በጁን በነበረው ሂሳብ በዘጋንበት 1.158 ትሪሊዮን የነበረ ሲሆን አሁን ወደ 1.236 ትሪሊየን እድገት አሳይቷል። ይህም ከቅዱ በላይ ነው። ባንኩ ራዕዩን ለማሳካት እንዲሁም የሀገሪቱን የፋይናንስ ዘርፍ ለማሳደግና የክፍያ ስርዓቱን ለማዘመን የሚረዱ የተለያዩ እቅዶችና ፕሮጀክቶችን በመንደፍ በስድስት ወር አፈጻጸም ላይ ተግባራዊ ማድረጉን፣ በዚህም ረገድ የተገኘው ውጤት አበረታች መሆኑን ገልጿል።